በአውሮፓ ህብረት የገንዘብ ድጋፍ በሚተገበረው ፕሮጀክት በደቡብ ክልል ሲዳማና ጌዲዮ ዞኖች በቪታሚን ኤ በለጸገ ብርቱካናማ ስኳር ድንች በመባል የሚታወቀውን ዝርያ ባለም አቀፉ የድንች ምርምር ማዕከል በኩል ለአርሶ አደሮች የማስተዋወቅ ስራ እየተሰራ ይገኛል። ፕሮጀክቱ ከኢትዮጵያ ግብርና ምርምር ኢንስቲትዩትና ፒፕል ኢን ኒድ ከተሰኘ ግብረሰናይ ድርጅት ጋር በመተባበር ያለም አቀፉ የድንች ምርምር ማዕከል የሚተገብረው ሲሆን የሐዋሳ ዩኒቨርሲቲም በምርምር ስራው ላይ ይሳተፍበታል። በሲዳማና ጌዲዮ ዞኖች ባለታ ጭኮ፣ ዲላ ዙሪያና ወና ጎረዶች የምርምር ማዕከላት ተከፍተው አዲሱን የስኳር ድንች ዝርያ የማባዛትና የማላመር ስራ እየተሰራ ሲሆን 15000 ያህል አርሶ አደሮችንም ተጠቃሚ ለማድረግ ታሳቢ ተደርጓል። ዋናው የስኳር ድንች ምንጩ እንደሚታወቀው ኖርዝ አሜሪካ ነው። ኢትዮጵያ ውስጥም ግን ስኳር ድንች ላለፉት ብዙ ዓመታት እየተመረተ ነው ያለው። እነዚህ ዝርያዎች ግን ብርቱካናማ ስኳር ድንች ናቸው። ብርቱካናማ ስኳር ድንች ማለት ውስጣቸው ብጫ የሆነ ማለት ነው። ስከፍተው ነጭ እንደተለመደ ስኳር ድንች ብጫ የሆነ ማለት ነው። የዚህ ፕሮጀክት ዓላማ አርሶ አደሮች በቪታሚን ኤ የበለጸገ ስኳር ድንች እያመረቱ ዘላቂ የሆነ የቪታሚን ምንጭ በስርዓተ ምግባቸው ውስጥ እንዲያገኙ ማስቻልና የአየር ንብረት ለውጥን መቋቋም የሚችሉ የሰብል ዝርያዎችን እንዲበራከቱ ማድረግ ነው። እነዚህ ዝርያዎች በዋናነት በትግራይ፣ በአማራ እንደገና ደግሞ በኦሮሚያ ክልል እዚህ ዝዋይ አካባቢ ላይ ዝርያዎቹ ስርጭት ተደርጎባቸዋል። እነዚህኛዎቹ ሳይሆኑ ከዚህ ቀደም የነበሩት ብርቱካናማ ዝርያዎች ማለት ነው። ነኩልፎ ምናምን የሚባሉት እነዚህ አዳዲስ ናቸው። በዚህ ፕሮጀክት አንዱ እየተሰራ ያለው ስራ ምንድነው? እሱ አዳዲስ ብርቱካናማ ስኳር ድንቾችን ማፍለቅ ነው። እስካሁን ድረስ ወደ 8000 አርሶ አደሮች አካባቢ ላይ ተደርሰዋል። ስለዚህ ይሄ ቁጥር ግን በዛ እንዲቆማል የሚፈለገው በአጠቃላይ ታርጌታችን 60000 ሰዎች መድረስ ሲሆን በዚህ በፕሮጀክቱ በሶስት ዓመት ጊዜ ውስጥ ግን 8015 አርሶ አደሮችን መድረስ ነው። በእነዚህ የምርምር ተቋማት 7 የተለያዩ የብርቱካናማ ስኳር ድንች ዝርያዎች እየተባዙ በሞዴል አርሶ አደሮች በኩል ለበርካታ አርሶ አደሮች እየተሰራጩ ይገኛሉ። እዛ ጋር የምታየው ቪታ የሚባለው ዝርያ የመጣው ከዩጋንዳ ነው፣ ያለቀለት ዝርያ ነው። እዚህ ጋር የምታየው ደግሞ አላሙራ የሚባለው ዝርያ ደግሞ የተፈጠረው እዚሁ ኢትዮጵያ ውስጥ ነው። የተዳቀለው በኢትዮጵያውያን አዳቃዮች በሐዋሳ እርሻ ምርምር ውስጥ ተዳቅሎ አሁን እዚህ ለመለቀቅ ከህብረተሰቡ ጋር ፍተሻ የተደረገበት ዝርያ ነው። እየተቆራረጠ ነው። ከዚህ በኋላ ግን ለአርሶ አደሮቹ ነው የሚሰጣቸው እና እዛ በማሳቸው ወስደው በመስመር ነው የሚተክሉት። እንደ ድሮው ዝም ብለው በብተና ሳይሆን በመስመር እንዲተክሉ በግብርና ስልጠና ይሰጣቸዋል። ከዛ በመስመር ተክለው ተጠቃሚ ይሆናሉ ማለት ነው። አርሶ አደር ግርማ ጌጋ ባለታ ጭኮ ወረዳ የብርቱካናማ ስኳር ድንች ዘር ከምርምር ማዕከሉ በመውሰድና በማላመድ ለራሳቸውም እየተጠቀሙ በአካባቢያቸው ለሚገኙ ሌሎች አርሶ አደሮችም ዘሩን በማከፋፈል ላቅ ያለ ጠቀሜታ እያገኙ መሆኑን ይናገራሉ። ሀኩ ገደንሳን ካይን ላይን ክድሮ ነው ጀባ ብራት ሮሙ ታይጣ ነው ጀባ በቀሮሙ ማለት መጀመሪያ እንደ ሰርቶ ማሳያ ነው ነጋ የተጀመረው እንደ ሙከራ ሳይቱን የተጀመረው። ከዛም በኋላ ግን ሁለተኛ ዓመት ላይ እኔም ማባዛት ጀመርኩና ብዙ ጥቅም ነው ያገኘሁት። ዘንድሮም ብዙ ጥቅም አግኝቻለሁ፣ ብዙ ብር ሽጫለሁ ነው የሚሉት። ዮርዳኖስ ተፈራ ፕሮጀክቱን በትብብር ከሚያከናውኑት አንዱ በሆነው በፒፕል ኢን ኒድ ውስጥ የሥነ ምግብ ባለሙያ ስትሆን በተለይ ብርቱካናማውን ስኳር ድንች ማህበረሰቡ በስርዓተ ምግብ ውስጥ በማካተት የተለመዱ የምግብ አዘገጃጀቶች የሆኑትን እንደ ገንፎ፣ ቂጣና እንጀራ በማዘጋጀት እንዲጠቀሙት ታስተምራለች። ብዙ ጊዜ ኮሚኒቲው የሚያስበው ወፈር ያለ ገንፎ ከበሉ ለህፃናት ለሆዳቸው አይመቻቸውም ወይም ጥሩ አይደለም ብለው ነው የሚያስቡት። ግን ያ እንዳልሆነ ለማሳየት አትሊስት ሲሰሩት በዚህ በማንኪያ ማለፍ እንደሌለበት ለስለስ ያለ ገንፎ ሆኖ የሚመዝኑት በዚህ እንደሆነ የምናስተምርበት ማንኪያ ነው። ይሄኛው ደግሞ እንደ የእድሜ ደረጃቸው ምን ያክል መመገብ አለባቸው። ለምሳሌ ከ6 እስከ 11 ወር እዚህ ጋር 3 ማርክ አለ። ህፃኑ በቀን 3 ጊዜ መመገብ አለበት። እዚች ድረስ ማለት ነው፣ እዚች ማርኮ ያለችበት ድረስ መሆን መቻል አለበት ማለት ነው። ይሄ መጨረሻው ማርክ ሙሉ መመገብ ያለባት አጥቢ እናትና እርጉዝ የሆነች እናት ማለት ነው። በተለይ ሴቶች ብርቱካናማውን ስኳር ድንች ከምግብ ስርዓታቸው ጋር በማዛመድ እና በተለይ ለህፃናት በመመገብ የተሻለ የምግብ አማራጭ እንደሆናቸውም ይናገራሉ። እሱን ካገኘን ወዲህ ድሮ ምንም አይመስለንም ነበረ፣ ዝም ብለን ወስነው። ግን ወስደን ካስተማሩን በኋላ ተክለን ብዙ እንትን ነው ያገኘ ነው። ልጃችንም በልቷል፣ እኛም በልተናል። ብዙ ጥቅም ነው፣ ይጣፍጣል፣ ተመችቶናል።
ለህፃናቶችም ለኛም ተመችቶናል። ህፃናቶችም የዛን ልትጀምሮ ከበሉ ጀምሮ ደስተኞች ነበር። በአውሮፓ ህብረት የገንዘብ ድጋፍ በዓለም አቀፉ የድንች ምርምር ማዕከል በኩል እየተተገበረ ያለው ይህ ብርቱካናማውን ስኳር ድንች የማስተዋወቅ ስራ በከተሞችም ለሚኖረው የህብረተሰብ ክፍል እንዲዳረስ ምርቱን የማባዛት ስራ እየተሰራ ይገኛል።